እንኳን አደረሳችሁ ውድ ያዴ ቁም ነገር ቤተሰቦቻችን። አዲሱ አመት የሰላም የፍቅርና የስኬት እንዲሆንላችሁ ምኞታችን ነው። ዛሬ አንድሮሜዳ ከተሰኘው የመምህር ዶክተር ሮዳስ ታደሰና የዶክተር ጌትነት ፈለቀ መጽሐፍ ላይ መረጥ መረጥ አድርገን የመስከረም ወርን የተመለከተ አጠር ያለ ዝግጅት ይዘን ቀርበናል። እስካሁን ቤተሰብ ያልሆናችሁ ሰብስክራይብ ማድረግ አትርሱ እንላለን። መልካም ጊዜ። መስከረም መስከረም ቃሉ የግዕዝ ቃል ሲሆን መስ የሚለው ቃል ከመስየ መጥቶ በከረም ላይ ወድቋል። ትርጉሙም መስየ ክረምት፣ ምሴተ ክረምት ወይም የክረምት መምሻ ጫፍ፣ የመጸው መባቻ ማለት ነው። ይኸውም በዚህ ወር ክረምት የሚያበቃበትና መጸው የሚጀምርበት ስለሆነ ወቅቱን አይተው ሊቃውንት ሰይመውታል። የግዕዝ ቋንቋ ሊቅ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላቸው ላይ ዝና ስ በጸሐፊ ስህተት ይወራረሳሉና የዘከረ መስም መዝከርና ከረም ተጋጥመው መዝከረ ከረም በመባል ፈንታ አንዱን ከረ ጎርዶ መዝከረም መዝከረ አም እንደመባል ሁሉ ዝ በስተለውጦ መስከረም ተብሏል። የአመት ማሰቢያ መታሰቢያ ወይም አውደ አመት ማለት ነው ይላሉ። ምዕራባውያኑ ደግሞ ይህንን ወር ሴፕቴምበር ብለው ሰይመውታል። በላቲን ሴፕቴምብሬስ ማለት ሰባት ማለት ነው። መስከረም ዓለም የተፈጠረበት ወር ነው። በኢትዮጵያ፣ በቅብጥ፣ በእስራኤል፣ በቢዛንታይም ባሉ ሀገራት ባሉ ሊቃውንት ትውፊት ሁሉ ዓለም የተፈጠረበት ወር ወርሃ መስከረም እንደነበር ታሪካቸው፣ ጽሑፎቻቸው ሁሉ ይመሰክራሉ። ይህ ወር በጽር አታኒም፣ በብራይስት ኤታኒም፣ በእኛ አታሚን ይባላል። ኤታን ማለትም ጥንት፣ መሰረት፣ ጥንተ ወርህ ወይም የወር መነሻ፣ ጥንተ ዓመት የዓመት መነሻ፣ ጥንተ ዓለም ወይም የዓለም መነሻ፣ ጥንተ ፍጥረት ወይንም የፍጥረት መነሻ ማለት ነው። የግዕዝ ቋንቋ ሊቅ የሆኑት አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ኤታኒም በጨረቃ ለሚቆጥሩ ጥቅምት ሲሆን በፀሐይ ቁጥር ለምንጠቀም ለእኛ ለኢትዮጵያውያን ግን የመስከረም ጫፍ እንደሆነ አስቀምጠዋል። እንደ ሊቁ ኪዳነ ወልድ ክፍሌ ትንታኔ ከዓለም ጀምሮ እስከ ሙሴ ድረስ ቀዳማዊ ወር ኤታኒም ነበር። በኋላ ግን ከግብጽ የወጡበት ኔሳን ወይም ሚያዝያ ስለነበር ይህ ወር የወሮች የመጀመሪያ ይሆናችሁ፣ የዓመቱን መጀመሪያ ወር ይሆናችሁ ተብለው በእነርሱ የጥቅምትን ቅድምና ለሚያዝያ፣ የሚያዝያን ሰባተኛነት ለጥቅምት ወይም በእኛ ለመስከረም እንዲሰጡ ታዘው ነበር። ምንም እስራኤላውያን ከግብጽ የወጡበትን ሚያዝያን አዲስ ዓመታቸውን እንዲያከብሩ ቢታዘዙም ግን ዓለም የተፈጠረበትን የኤታኒም ሰባተኛ ወርን እንዲያከብሩ በሰባተኛ ወር መጀመሪያ ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሆንላችሁ ተብሎ ታዘው ነበርና ቀንደ መለከት እየነፉ ዓለም የተፈጠረበት ወር በእነርሱ ጥቅምት፣ በእኛ መስከረምን ያከብሩ ነበር። ስለዚህ ነገር አለቃ ኪዳነ ወልድ ክፍሌ ሲያስረዱ ዓለም የተፈጠረው ለሚያዝያ ሁለት ቀን የቀረው መጋቢት 29 ቢሆን እስራኤላውያን የሚያዝያ ወር ይህ ወር የወሮች መጀመሪያ ይሆናችሁ፣ የዓመቱ መጀመሪያ ወር ይሆናችሁ ተብለው አይታዘዙም ነበር። ምክንያቱም ሚያዝያ ወይም ኔሳን በፊቱ ዓለም የተፈጠረበት የመጀመሪያው ወር ቢሆን ኖሮ በድጋሚ እንደ አዲስ አድርጎ የዓመቱ መጀመሪያ ወር ይሆናችሁ ብሎ አያዛቸውም ነበር ይላሉ። ጥንተ ፍጥረት ወይም ፍጥረታት የተጀመሩበት መስከረም መሆኑን ለማሳወቅ የዘመን ቀመር አዋቂው ሊቁ አቡሻህር በ36ኛው ክፍል ላይ የጨረቃን ቁጥር ለመጠንቀቅ ከሚያዝያ በታች ሰባት ወሮች ተውሳክ እንደሚጨምር አለቃ ኪዳነ ወልድ ክፍሌ በአስረጅነት ገልጸዋል። አለቃ ኪዳነ ወልድ ክፍሌ እንደገለጹት ከአዳም እስከ ሙሴ ድረስ የነበረው የአዲስ ዓመት መጀመሪያ የመስከረም ወር ነበርና ከሚያዝያ ሰባተኛዋን ወር ቆጥረው መለከትን እየነፉ እንዲያከብሩት ከእግዚአብሔር በመታዘዛቸው መስከረምን የአዲስ ዓመታቸው መግቢያ አድርገው ያስቡ ነበር። ዛሬም ድረስ እስራኤል አዲስ ዓመታቸውን በመስከረም እንደኛ ያከብራሉ። በዓሉንም ሮሽ ሐሻናህ ይሉታል። ሮሽ ማለት ራስ፣ ሻናህ ደግሞ ዓመት ነውና ትርጉሙም ርዕሰ አውደ ዓመት፣ ልደት ዓለም ማለት ነው። የጥንት የሥነ ፍጥረት ትውፊትን ጠንቅቀው ከሚያውቁት ጥንታውያት አብያተ ክርስቲያናትም ዛሬ ድረስ አዲስ ዓመታቸውን እንደኛ መስከረም አንድ የሚቆጥሩ ናቸው። ለምሳሌ ያህል የግሪክ ኦርቶዶክስ ቤተ ክርስቲያን አዲስ ዓመትን ልክ እንደኛ በመስከረም አንድ ያስባሉ። ይህን ውሳኔ በየጊዜው እያጸኑ የመጡ ሲሆን የቁስጥንጥንያ ፓትርያርክ አቡነ ዲሜጥሮስ በ1889 ዓ.ም መስከረም አንድ ዓለም የተፈጠረበት ወር ነውና ለአካባቢው መጠበቅ ዕለቷ በጸሎት እንድትታሰብ በማለት ወስነዋል። አቡነ ዲሜጥሮስን የተኳቸው አቡነ በርተሎሚዎስም መስከረም አንድ ከጥንት ጀምሮ በትውፊት እንደሚነገረው ዓለም የተፈጠረበት ወር ነውና አዳምና ሔዋንም በገነት ሳሉ ተፈጥሮን ይንከባከቡ እንደነበር እኛም ይህን ዓለም መንከባከብ መጠበቅ አለብን በማለት በስፋት ያስተምሩ ነበር። በዚህም ምክንያት አረንጓዴው ፓትርያርክ ወይም ዘግሪን ፓትርያርክ በመባል ይታወቃሉ። የኮፕቲክ የዘመን አቆጣጠርም ፍጥረት ዓለምን ታሳቢ በማድረግ አዲስ ዓመትን ከጥንት ጀምሮ አሁን እስካለንበት መስከረም አንድ የሚያከብሩ ናቸው። ልክ እንደኛ የዘመን ቀመር ጳጉሜን ጨምሮ 13 ወራትና
እያንዳንዳቸው 12 ወራት 30 ቀናትን ያዙን ጀምር ናቸው። ይህም የኮፕቲክ የዘመን አቆጣጠር ወይም የእስክንድሪያ የዘመን አቆጣጠር በመባል ይታወቃል። የግብጽ ቅብጠ ዓመት ከኛ በመለየት መቁጠር የሚጀምረው ዲዮቅልጥያኖስ በ284 ዓመተ ምህረት ላይ የሮማ መሪ በመሆን በግብጽ ላይ ያሉ እጅግ ብዙ ክርስቲያኖችን ያጠፋበትና ያሰቃየበትን ዓመት እንደመነሻ አድርገው ዓመተ ሰማዕታት ብሎ ነበር። መስከረም ወር ዓለም የተፈጠረበት ወር ነው የሚሉ እነዚህ ጥንታውያን ሀገራት የሚጠቀሙበት የዘመን አቆጣጠር ዓመተ ፍጥረት ወይም አኖሙንዲ በብራይስጥ ሲባል በምህጻረ ቃል AM year after creation ወይም ደግሞ ከፍጥረት በኋላ ያለው ዓመት ማለት ነው። ቅድመ ልደተ ክርስቶስ ያለውን ዘመን ለማስላት እስራኤላውያን የማሶሬቲክ የመጽሐፍ ቅዱስ ቅጅን ተጠቅመው 3761 ዓመት ሲሉ በጥንት የነበሩት ሊቃውንት የታሪክ ተመራማሪዎችና ጸሐፍት የሰባ ሊቃናትን የብሉይ ኪዳን መጽሐፍት የጽርዕ ትርጓሜ መነሻ በማድረግ ቅድመ ልደተ ክርስቶስ የነበረው ዘመን 5500 ዘመን አድርገው ያሰቡ ነበር። መስከረም ለኢትዮጵያውያን ልዩ የተስፋ ምልክት ነው። አበው በብሂላቸው በሰኔ ዝናቡን ወደኔ በአምሌ ለኖር እንዳመሌ እንደሚሉ በሰኔ ወር የገባው የክረምት ወቅት እየበረታ ሰማዩ በመብረቅ ብልጭታና በነጎድጓድ ድምጽ የሚታጀብበት ከላይ የዝናብ ዶፍ ከስር ጎርፍ የሚጨመርበት አርፎ ተርፎን በረድ የሚዘንብበት የጨለማ የጭጋግ የደመና የጉም ጊዜ ነው። በመስከረም ስፍራው ሁሉ ለምለም እንዲሉ ይህ አስፈሪው የሰኔ የሐምሌ የነሐሴ ወራት አልፎ የአዲስ ዓመት መጀመሪያችን የመስከረም ወር ላይ ግን የበረደውን የምታወቀው የጨለመውን የምታስለቅቀው የተሰወረውን የምትገልጠው የረጠበውን የምታደርቀው ፀሐይ ከሰወራት ደመና ወጣ በኢትዮጵያ ሰማይ ላይ ብርሃኗን መፈንጠቅ ትጀምራለች። በክረምቱ ዝናብ ረግፎ የነበሩት አበባዎችን በየጋራው በየሸንተረሩ ፈክተው ማዕዛን ሲመግቡን፣ ንቦችም አበባዎችን ቀስመው ጣፋጭ ማራቸውን ለመስራት ከአበባ ወደ አበባ ሲዘዋወሩ፣ ቢራቢሮዎችም በየመስኩ ሲሽከረከሩ፣ የመስቀል ወፍና የተለያዩ ወፎችም ከተደበቁበት ጎጆዎቻቸው ወጥተው ደስ በሚያሰኝ ዝማሪያቸው ሀገራችንን የሚያደምቁበት ወር መስከረም ነው። መስከረም አሮጌ ሁሉ አልፎ አዲስ የሚመጣበት አጋንንቶች በቅዱስ ዮሐንስ ጸበል አፍረው በኃይላቸው የሚሻርበት የድል ወር ነው። እኛም ያደቁም ነገር አዘጋጆች ለውድ ቤተሰቦቻችን አዲሱ ዓመት አሮጌው ተረስቶ በአዲስ ተስፋና በአዲስ ያሸናፊነት መንፈስ የምትሞሉበት እንዲሆን ምኞታችን ነው። በድጋሜ መልካም አዲስ ዓመት። ሰላም ውድ አደየቁም ነገር ቤተሰቦች እንደምን ቆያችሁልን? አደየቁም ነገር ዝግጅታችን ጀምሯል። ቤተሰብ ይሆናችሁ ላይክ እና ኮሜንት በመስጠት እስካሁን ቤተሰብ ያልሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። አደየቁም ነገር